ሰዎችን ላይ እግዚአብሔር ያተመው ከማስተዋላችን ጋር የተያዘ ከማሰብ ጋር የታያዘ ክፉና በጎን የሚለይ አይምሮ ውስጣችን አለ ይሄን ተው ይለናል ህሊናችን ይሄ ክፉ ሥራ ነው ተው የለም ክፉ ቢሆንም ላድርገው እያችሁ ተው የሚላለ አደርግ የሚላለ በአይምሯችን ህሊናችን ውስጥ የምናወጣው የምናወርደው ልቡናችን ላይ የሚመላለሰው ምክንያትነት የማድረግ ምክንያት የለም አላደርግም የማለት ምክንያት እነዚህ ምንድን ናቸው በልባችን ላይ የሰፈሩትን ሕግ የምናመላልስባቸው የሚካሰሱት እግዚአብሔር ልቡናችን ላይ የጻፈው ትዛዙ ነው ኀጢአት ስንሰራ በድፍረት ነው የምናደርገው ተው የሚለንን ህሊናችን ይሄ ትክክል አይደለም ይሄ ሰውን ይጎዳል ይሄ አንተንም ይጎዳል ይሄ ጥፋት ነው ሲለን የለም ይህን በዚህ ይከላከለዋለሁ ይህን ደግሞ በዚህ መልሰዋለ ይህን በዚህ ቀልሰዋለሁ ብለን ምክንያት ሰተን የምናደርጋቸው በድፍረት ወደ ወንጀሉ እንድንገፋ የሚያደርጉን አካሄዶች እርስ በርስ የሚካሰሰውን ህሊናችንን ህሊናችን እርስ በርስ የሚካሰሰው ለምንድን ነው ተው ሲል የለም አደርጋለሁ እንደሚለው ማለት ነው አደርጋለሁ ብሎ ያኛው አይሆንም ሲለው ይሄኛው ይሆናል ሲለው በግዴታ ጥሶ የሚሄደው ሲያሸንፍ ያ እየሆነ ከናወናል ግን በመጨረሻ ጊዜ ይኸው የመካሰስ ህግ ነገ ለፍርድ ማስረጃው ሆኖ ይመጣል ንስ እስካልገባንበት ድረስ በንስ ራሳችንን እስካላስተካከልን ድረስ እንግዲ በዚህ ቃሎች ውስጥ ብዙ ነገር ታስተውላላችሁ ብዬ አስባለሁ መሰረታይ ጉዳይ በወቅቱ አሁን የተከሰተው ችግር ብዙዎችን ይዞ የጠፋው የተከተቡ ኮኮቪድ የሚባል በሽታ ዳኑ እያሉ የሚገልጹት ነው የማይረቡት እግዚአብሔር ይናቁት እግዚአብሔር የማይታመኑት አብዛኞቹ ተከትበዋል። በስተ ተጸጽተው ደግሞ እውነቱን ተረርተው ዲያብሎስ ያደራጀው ራሱ በወገኖቼ በሚላቸው ላይ በፈቃዱ እንዲገሰግሱለት ያዘጋጀው ያደራጀው አካሄድ የጥፋት ስልቱ መሆኑን ግልጽ እየሆነ መቷል። ወገኖች የእግዚአብሔር ህዝቦች እግዚአብሔርም የራሱን ወገኖች ምልክት አድርጎባቸዋል ይህ በመልክታቱ ሁሉ ግልጽ አድርገናል ህዝቅኤል ትንቢተ ህዝቅኤል ዘጠኝን ምዕራፍ ዘጠኝን ስታነቡ ወይም ስናነብ ይህም በግልጽ አስቀምጠናል እግዚአብሔር መላእክቱን የጥፋት መላእክቶችን ሲያዝ አስቀድሞ ወገኖቹ የሆኑትን ህዝቦች ላይ በግንባራቸው ላይ ምልክት እንዲደረግባቸው ትእዛዝ ሰጥቷል ከዛም በኋላ የተቀሩትን ምልክት የሌላቸውን ማንም ሆነ ማንም ርራሄ ሳይደረግ ጻኑ ሆነ ሽማግሌ ባልቴት ሆኖ ይዋሮ ወይም ወጣት ሆነ ወይ ሽማግሌም ቢሆን ሁሉንም አጥፋ ከፊት አጥፋ ነው ያለው እግዚአብሔር እግዚአብሔር የመለየቱን ስራ ሰርቶ እንደጨረሰ ሁሉ ዲያብሎስም የማረካቸው በሱ ተስፋ የሚያደርጉትን ደሞ እሱም በበኩሉ ምልክት አድርጎ ለመጨረስ እየተጣደፈ ነው ያለው ወገኖች የእግዚአብሔር ህዝቦች የቻይና መንግስት ከቢሊዮን በላይ ህዝቤን ከትቤ ጨርሻለሁ አለ የአሜሪካ መንግስት ሰማንያ ሚሊዮን ይሁን ሰባ ሚሊዮን ብቻ ቀረኝ እንጂ ከትቤ ጨርሻለሁ ይላል ፈረንሳይም እንደዚሁ ወደ ጥቂት ቀረኝ እንጂ ሙሉን ከትቤ ጨርሻለሁ እያለ ነው የእስራኤል መንግስት እንዲሁ ሁሉም አብዛኛው ክትባቱን እያጣደፈና እየጨረሰ ይገኛል። እነዚህ መንግስታቶች የማን መንግስታት እንደሆኑ ሁላችሁም ታውቃላችሁ አውሬው ያስቀመጣቸው የሱ ወኪሎች ናቸው እንግዲህ እግዚአብሔር ያልሰገዱትን ነው ያለው ለቀደመው ባብ ላሰተኛው ነቢ ለዘንዶ ያልሰገዱትን አድን የተቀረውን ግን አጥፋ ነው ያለው እግዚአብሔር ስለዚህ ዓለም የዓለም ህዝብ ወዶና ፈቅዶ ከእግዚአብሔር ይልቅ ክትባት ያድነኛል ብሎ ምልክቱን ከወሰደ ምርጫው ነው እግዚአብሔር ምርጫህ ነው ምረጥ እሳትና ውሃ አስቀምጭ በወደድከው ከውጅን ስደድ ነው ያለው ስለዚህ ወደንና ፈቅደን ወደምንሰደው እጃችንን መስደድ የኛ መብት እኮ ነው ምርኮ ክፍያ ነው ያልኳችሁ ይሄ ነው እግዚአብሔር የራሱን ህዝቦች በፍቅሩ የማረካቸውን በቃሉ የወደዳቸውን፣ የመረጣቸውን፣ ያከበራቸውን ለየ ለየኮ ስራውን ጨረሰ ዲያብሎስም ደግሞ እንደዚሁ የራሱን ሥራ እየጨረሰ ነው ስለዚህ ምርኮ እየተከፈለ ነው እግዚአብሔር የራሱን ምርኮ ሰብስቧል ዲያብሎስም የራሱን ምርኮ ሰብስቧል መንገዷ እጅግ ጠባብ ስለሆነች ጥቂቶች ስለሆኑ በዛ ያልፉት ጥቂቶች በዛ ማለፍ የሚገባቸው እግዚአብሔርን የወደዱ የታመኑ እስከ ሞት የጸኑ እግዚአብሔር እቅፍ ውስጥ አርፈዋል እግዚአብሔርን ያላመኑ እግዚአብሔርን የናቁ ቃሉን ያቃለሉ ተስፋ ያደረጉት ዲያብሎስ ነውና በሰፊው ጎዳና ሞልተው በሚፈሰው ጎዳና ሞልተው በዛ እየፈሰሱ ሄደዋል ምልክቱንም ተቀብለዋል ተከትበዋል እግዚአብሔር አዋጅ እየነገረ ዲያብሎስ ሊለይህ ነው እኔ ደግሞ አለው። ብሎ በአካል ወርዶ አዋጅ እየተደበደበ ሊነገር ትፈልጋለ ወገኔ አደለ ቀድሞ በቃሉ በባሮቹ በኩል ሁሉ መልእክት አስተላልፏል ኑ ወደ እኔ ግቡ ተሰብሰቡ አለ ምርጫ ሰጠ አስገድዶ አይስብህ አስገድዶ አያመጣህ እግዚአብሔር የፍቅር አምላክ ነው በምርጫ ተጓዝ ያለው ሲፈጥር መብትን ሰጥቷል አንተ ለመረጥ ከሄደል ምንም ምክንያትና መደርደር አያስፈልግም ምንም አሳማ ብዛት አያስፈልግም መርጠን በምርጫችን እየተጓዝን ነው ስለዚህ አንዳንዶች ተከትበው እንደገና ደግሞ ይሄንን ስተት መሆኑን ጥፋት መሆኑን አውቀው በእግዚአብሔር ፊት ወድቀው ንስሐ የገቡም አሉ እግዚአብሔር ንሳቸውን ይቀበላቸው ሳያውቁት ባለመረዳት ያደረጉት ከሆነ ደግሞ እግዚአብሔር ማር ላክ ነው ራሱ ይቅድ ሊላቸው ይችላል ይህ የእኛ መብት ሳይሆን የእግዚአብሔር ፈቃድ ነው እግዚአብሔር ነው የእነሱንም ልመና ጩኸት እንባ የሚቀበል የተጸጸቱ ከሆነ ግን ጥሩ ነው እግዚአብሔር ከቃሉ እንደምንረዳው ሚምራ ምላክ ስለሆነ ይምራቸዋል ብዬ ተስፋ የጽኑ ነው በተረፈ ግን በዚሁ ጥፋታቸው ጸንተው የእግዚአብሔርን ቃል ንቀዋቃለው ዛሬም እየሆነ ያለውን የዲያብሎስ የረቀቀ ስራ መሆኑን የሐሰተኛው ነቢይ